ጤና ይስጥልኝ ተከበራችሁ የህብር ሬዲዮ አድማጮች የለቱን የህብር ሬዲዮ ወቅታዊ ዜናዎችን ይዘንላችሁ ቀርበናል። ዜናውን እናሰማችሁን ያብተማስፋና ታምሩ ገዳን ወደ ዜናዎቹ ዝርዝር እናልፋለን። የብሩን ለውጥ ተከትሎ በጠቅላይ ሚኒስትሩ ያልተገባ ትዛዝ እየተዘረፈ ነው ሲሉ ዜጎች ማማረር ይዘዋል። አዲስ አበባ ውስጥ የንቅልፍ ኪኒን እየጠፋ ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። የብሩን ለውጥን ተከትሎ ጠቅላይ ሚኒስትሩ በየስርቻው የተደበቁ ገንዘቦችን ህገወጥነት ለማስቀረት በሚል በሰጡት ማብራሪያ ላይ በህገወጥ የተያዘን ገንዘብ የጸጥታ ኃይሉ ይጠቀምበታል፣ ተቋሙን ያጠናክርበታል ያሉትን ትዛዝ ተከትሎ ዳውን አላግባብ የለጠጡ የጸጥታ አስከባሪዎች በዜጎች ሀብት ላይ በጠራራ ፀሐይ ዝርፊያ እያካሄዱ ህገወጥ ገንዘብ እንይዛለን በሚል እያሸማቀቁ ለተጨማሪ ድርድርና ሙስና በር መክፈቱን የህብር ሬዲዮ ምንጮች ገለጹ። የብሩን ለውጥ ተከትሎ ከፍተኛ ጥሬ ገንዘብ በሱቅና በቤት ደብቃችኋል፣ በመኪና ይዛችኋል በሚል ሌላው ቀርቶ ወደ ባንክ ለማስገባት ሲሄዱ እንዲቆሙ የተደረጉ ገንዘባቸው አዲስ አበባ ከተማን ጨምሮ በአዳማ፣ ቢሸፍቱ፣ ድሬዳዋ፣ በወልቂጤ፣ በቡራዩ የተለያዩ ግለሰቦች ላይ ህገወጥ ገንዘብ ይዛሃል በሚል የመከላከያ አባላት ከከተማ ውጭ፣ ከከተማ ውስጥ የፌዴራልና የአዲስ አበባን ጨምሮ የክልል ፖሊሶች አንዳንድ አባላት ይህን ድርጊት መፈጸማቸውን ቅሬታ አቅራቢዎች ገልጸውልናል። አንዳንድ የትራፊክ ፖሊሶች ሳይቀሩ ተሽከርካሪ አስቆመው በመክፈት ህገወጥ ገንዘብ አለ በሚል ፍተሻ እንደሚያደርጉና ይህ ህገወጥ ፍተሻም አግባብ አለመሆኑን በዚህም መጉላላት እንደሚደርስባቸው አመልክተዋል። በቅርቡ ከህገወጥ ብር ጋር በተገናኘ ጠቅላይ ሚኒስትሩ የተናገሩት በግልጽ ያልተቀመጠ ዋና ዓላማው ከህጉ ከተፈቀደው ጊዜ ውጭ ህገወጥ ብርን ከባንክ ውጭ ማንቀሳቀስ፣ ከሀገር ውጭ ወደ ሀገር ውስጥ ማስገባት፣ የራስ ያልሆነን ገንዘብ ለሰው ሽፋን ሆኖ ባንክ ማስገባትን የሚመለከት ሲሆን በተለይ ከሀገር ውስጥ ህገወጥ ገንዘብን የጸጥታ ኃይሉ ሲይዝ ተቋሙን ለማጠናከር ይጠቀምበት ያሉ ሲሆን የሰዎች ገንዘብ ለማስገባት የሞከሩ በራሳቸው ስም አስገብተው እንዲወስዱት ማለታቸው ይታወቃል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ለ200 ከፍተኛ ግብር ከፋዮች ባዘጋጁት የምስጋና ፕሮግራም ላይ የብሩን ለውጥ ተከትሎ እኛ ውስጥ ያሉ ስጋት የገባቸው እንቅልፍ አይወስዳቸውም ሲሉ የተናገሩ ሲሆን ለዚህም በከተማ ውስጥ የእንቅልፍ ኪኒን ተወዷል ሲሉ የፕሮግራሙ ተሳታፊዎችን ሲያስቁ ተስተውሏል። ገና ወረቀት አልባ ግብይት በዋና ከተማዋ ጭምር በወጉ ግንዛቤ በሌለበት ቦታ ሰው ቢፈልግ እንኳን አንዴ መብራት የለም፣ ገንዘብ አልቋል፣ ሲስተም ተበላሸ እየተባለ ለሚቆራረጥ አነስተኛ ሽፋን ላለው የባንክ አገልግሎት ዜጎች ላይ የብሩን ለውጥ ተከትሎ የተጣሉ ገደቦች በአዎንታዊነት ቢታዩም በመመሪያ ያልተደገፈውና ግልጽ ማብራሪያ ያልተሰጠበት የጠቅላይ ሚኒስትሩ ንግግር ግን የጸጥታ ኃይሉን ከፍተኛ ስልጣን የሰጠና ዜጎችን ለማጉላላትና ለዝርፊያ ይዳርጋል የሚል አስተያየት ከወዲሁ እየተሰጠ ነው። ህወሓትን በከፍተኛ ደረጃ ይጎዳል የተባለው የብር ለውጥ የህወሓት ሰዎች መካከል አንድ የታወቀ የማህበራዊ ሚዲያ አፈቀላጤ የብር ለውጡ ሚስጥር አስቀድሞ ደርሶን ተገቢውን ስራ ሰርተናል ሲል ለውጡን ተከትሎ ህወሓት ይጎዳል ለሚለው ማስተባበያ ሰጥቷል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህይወታቸውን በቦይንግ ስሬት በሆነው 737 ማክስ አውሮፕላን በኢትዮጵያና በኢንዶኔዥያ ላይ ያጡት ቤተሰቦችም በአውሮፕላኑ የደህንነት ይዞታ ላይ ስጋት አለን ሲሉ ቅሬታቸውን ገለጹ። የአሜሪካ ኮንግረስ ትራንስፖርት ኮሚቴ አባላት በኢትዮጵያና በኢንዶኔዥያ ላይ ለደረሰው የቦይንግ ስሬት ለሆነው 737 ማክስ አውሮፕላን አደጋም የአሜሪካ መንግስት ተቆጣጣሪው አባል ኤፍኤኤም የአውሮፕላን ዲዛይነሩ ችግር እንደዚሁም የሶፍትዌር ችግር መኖሩ እየታወቀ እርምጃ ያለመወሰዱ ነው የሚል ድምዳሜ የተደረሰ ቢሆንም ከ2000 በላይ የሟች ቤተሰቦች በትላንትናው ዕለት ባስገቡት የተቃውሞ ደብዳቤያቸው የአሜሪካ የፌዴራል አቪዬሽን ዋነኛ ዓላማው 737 ማክስ አውሮፕላን ዳግም ወደ አየር እንዲነሳ በመሆኑም በአውሮፕላኑ አጠቃላይ የደህንነት ይዞታ ላይ ስጋት አለን ብለዋል። በአምስት ወራት ባልሞላ ጊዜ ውስጥ በቦይንግ 737 ማክስ አውሮፕላን የተሳፈሩ የኢትዮጵያና ኢንዶኔዥያ አየር መንገድ ደንበኞች የሆኑ 346 ተጓዦች ህይወት መቀጠፉን ቦይንግ 737 ማክስም አውሮፕላንም ከበረራ እንዲታቀብ ቢደረግም የሟች ቤተሰቦች በተለይ በኢትዮጵያ ቦይንግ 737 ማክስ ቢሾፍቱ ደብረዘይት ላይ ባለፈው መጋቢት 2019 ህይወቱን ያጣ የአንድ ቤተሰብ አስተያየታቸው የአውሮፕላኑ የሶፍትዌር ችግር ነው ተብሎ መታለፍ የለበትም፣ የአሜሪካም የአየር መቆጣጠሪያ ኤፍኤም የቦይንግ 737 አጠቃላይ ይዞታን ያጣራልን ሲሉም በጽሁፍ ገልጸዋል። ኤፍኤም በበኩሉ አውሮፕላኑ ወደ አየር ከመነሳቱ በፊትም ሁሉንም አስተያየቶችም ስጋቶችንም ከግንዛቤ ውስጥ እንከታለን ሲል ምላሽ ሰጥቷል። ባለ 246 ገጹ የምክር ቤቱ አባላት የትራንስፖርት ጉዳይ ኮሚቴ ድምዳሜ የቦይንግም ኢንጂነሮችም ግልጽነት የላቸውም ሲል ተችቷል። ሶፍትዌሩንም በተመለከተ የቦይንግ የስራ ፓይለቶችም ስጋት እንዳላቸው ቢገልጹም ኩባንያው በጊዜ እርምጃ ባለመወሰዱ በኢትዮጵያና በኢንዶኔዥያ አየር መንገድ ተጓዦች ላይ አሳዛኙ አደጋ እንደተከሰተ ምክንያት ሆኗል ሲልም ተናግሯል። 10,000 የእንግሊዝ ፓይለቶችን የሚወክል ድርጅትም እንደዚሁ የኢትዮጵያና የኢንዶኔዥያ አየር መንገድ ተጓዦች ቤተሰቦችን ያቀረቡትን ስጋትም ገልጿል። 8 የአውሮፕላኑ ፓይለቶችና
አስተናጋጆች እንደዚሁም 149 ተሳፋሪዎች ህይወታቸው ማጣታቸውን መዘገባችን ይታወሳል። በሶማሌ ክልል የብር ለውጡን ተከትሎ ንብረታችንን ተዘርፈናል ያሉ አደባባይ ለተቃውሞ ወጥተው ከጸጥታ ሰዎች ጋር ተጋጩ። በሶማሌ ክልል ቁራይ ላይ የብር ለውጡን ተከትሎ በሰራዊቱና በባለስልጣናት ዘረፋ ተፈጽሞብናል ያሉ በመቶ የሚቆጠሩ ነዋሪዎች አደባባይ ወጥተው ተቃውሞ አሰሙ። ከክልሉ የኃይል ጋር ተጋጭተዋል፣ የታሰሩና የተደበደቡ አሉ ተብሏል። የብር ለውጡን ተከትሎ የባንክ አገልግሎት በስፋት ተጠቃሚ ባልሆነ የአርብቶ አደሩ አካባቢ የጥሬ ገንዘብ ዝውውር መያዝ የተለመደ ተግባር ሲሆን 100ና 200 ሺህ ብር ጭምር ህገ ወጥ እየተባለ በሰራዊቱ አባላትና በጉምሩክ ፈታሾች በክልሉ የኃይሎች ጭምር ገንዘባችን ተዘርፏል ያሉ አደባባይ ወጥተው በቁራይ ላይ ዛሬ ተቃውሞ አሰምተዋል። ቁሳቁስ አቃጥለው ጭምር ተቃውሟቸውን ያሰሙ ሲሆን ከጸጥታ ኃይሎች ጋር ተጋጭተዋል። ነዋሪዎቹ ጎዳና ላይ ወጥተው መንግስት ዘራፊ ሌባ ሲሉ ማውገዛቸውን የሚጠቁሙት ምንጮች ግጭቱን ያስነሱት ከጀርባ ያሉ ኮንትሮባንዲስቶች ናቸው የሚል ወቀሳም የሚያቀርቧሉ። ተቃውሞ ከቁራይ ላይ ወደ ደጋሀቡር ማምሻውን መዛመቱን ዘግይቶ በደረሰን ተጨማሪ መረጃ የተጠቀሰ ሲሆን የአካባቢ ሁኔታ የሚከታተሉ ወገኖችም አረጋግጠዋል። የፕሬዚዳንት ሙስጠፌ ኡመር አስተዳደርን በየምክንያቱ ለመፈተን የተለያዩ እንቅስቃሴዎችና ቅስቀሳዎችን ሲያደርጉ የቆዩ ሲሆን ፕሬዚዳንቱ በቅርቡ አንድ ወጣት የገደለን የክልሉ ልዩ ኃይል ወዲያውኑ በቁጥጥር ስር እንዲውል ያደረጉ ቢሆንም ተፈቷል በሚል ሀሰተኛ ቅስቀሳ የሟች ቤተሰብ ያስተባበሩት ተቃውሞ በፖሊስ ጣቢያ ፊት ለፊት ተደርጎ ግጭት እንደነበር አይዘነጋም። ህወሓት ጋር አስቀድሞ ሲሰሩ የነበሩ የተባሉ የቀድሞ የሶማሊያ አመራር ጋር በጎሳ እና በልዩ ልዩ ጥቅማ ጥቅም የተሳሰሩ ወገኖች በየጊዜው የሙስጠፋ ኡመር አስተዳደር እንዲለወጥ የተለያዩ ግጭቶችን ለማስነሳት ሞክረዋል። በቅርቡም ብጥብጥ ያስነሱ የፓርላማ አባላት ያለመከሰስ መብታቸው ተነስቶ በሙስና ወንጀል መከሰሳቸው ይታወሳል። ሶማሌ ክልል ዛሬ ተነሳ በተባለው ተቃውሞ ላይ በይፋ እስካሁን የሰጠው መግለጫ የለም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የጠቅላይ ሚኒስትሩን ንግግር ተከትሎ የጸጥታ ኃይሎች ዝርፊያ ያሰጋው መንግስት ማብራሪያ ሰጠ። ከ1.5 ሚሊዮን ብር በታች የሆነ ገንዘብ በህገ ወጥ መያዝ እንደሌለበት ገልጿል። በተለያዩ አቅጣጫዎች የጠቅላይ ሚኒስትሩ ንግግር ተከትሎ የጸጥታ ኃይሎች እያደረጉት ያለው ማዋከብና የገንዘብ ዝርፊያን መሰረት በማድረግ ከህብረተሰቡ ለተሰሙት ቅሬታ ምላሽ በሚመስል የባንኩ ገዢ ከ1.5 ሚሊዮን ብር በላይ የሆነ ገንዘብ በህገ ወጥ መንገድ መያዝ እንደሌለበት ገልጿል። የገንዘብ ሚኒስቴር አቶ አህመድ ሽዴና የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በዛሬው ዕለት አዲሱን የብር ኖት ለውጥ ተከትሎ መግለጫ ለመስጠት ተገደዋል። በመግለጫው ላይም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከብር ኖት ለውጡ ጋር በተያያዘ የተወሰነ ውዥንብር መፈጠሩን፣ በዚህም የጸጥታ ኃይሎች በመቶ ሺዎች ይዘው የሚንቀሳቀሱ ሰዎችን እየያዙ በመሆኑና ይህም ተገቢ ያለመሆኑን ጠቅሰው እስከ 1.5 ሚሊዮን ብር ያላቸው ሰዎች ያለመሳቀቅ መንቀሳቀስ ይችላሉ ሲሉ ገልጸዋል። ከ1.5 ሚሊዮን ብር በላይ መያዝን የሚከለክለው መመሪያ እንደ ነዳጅ ማደያና ሌሎች ከፍተኛ ሽያጭ የሚከናወኑ ተቋማትን እንደማይመለከትም ጠቅሰዋል። ነገር ግን ባለሀብቶች በእነዚህ ተቋማት በኩል ገንዘባቸውን በዚህ መንገድ እናስገባለን ብለው ከሞከሩ የንግድ ተቋማቱ የሽያጭ ታሪካቸው ክትትል ስለሚደረግበት እንዳይሞክሩትም አሳስበዋል። አንዳንድ ግለሰቦች መመሪያው ባንክ ብቻን የሚመለከት ነው በሚል በርከት ያለ ገንዘብ በማይክሮ ፋይናንስ ተቋማት በኩል ለማስገባት ሙከራ እያደረጉ እንዳለ የገለጹ ሲሆን መመሪያው ለባንኮችም ለማይክሮ ፋይናንስ ተቋማትም እኩል የሚያገለግል መሆኑን ተናግረዋል። በተለያዩ ባንኮች ሂሳብ በመክፈት ገንዘብ በትኖ ለማስቀመጥ የሚሞክሩ ካሉም ይህንን የሚቆጣጠር ግብረ ኃይል መቋቋሙና ይህንን ተግባር ፈጽመው በተገኙ ላይ ብራቸውን እስከ መውረስ የሚያደርስ ሕጋዊ እርምጃ እንደሚወሰድ ተናግረዋል። በተለያዩ ሰዎች አማካኝነት ገንዘብ ማስቀመጥ እንዲሁም በሌላ ሰው ስም ገንዘብ ማስገባት እንደማይቻል በመግለጫው ጠቅሰዋል። ከአሽከርካሪዎች ጋር በተያያዘም ከጎረቤት ሀገራት በተለይ ከጅቡቲ ጋር በተያያዘ አሽከርካሪዎች ገንዘብ ይዘው ስለሚንቀሳቀሱ ሁሉም ገንዘብ ሕገወጥ ነው ብሎ መያዝ እንደሌለበት በመግለጫው ጠቅሰዋል። አሽከርካሪዎች ከሀገር ሲወጡ እስከ 30 ሺህ ብር ይዘው መውጣት ስለሚችሉ ሲገቡ ደግሞ እስከ 10 ሺህ ብር መያዝ የሚችሉ መሆኑን ተናግረዋል። ሆኖም ግን በሕገወጥ መንገድ ብር በተሽከርካሪዎች ውስጥ ደብቀው ለማስገባት የሚሞክሩ ካሉም እንደሚወረስባቸው በመግለጫው ተናግረዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ኢትዮጵያ የዓለም አቀፉ የህፃናት መርጃ ተቋም ዩኒሴፍ የስራ አስፈጻሚዎች ኮሚቴ ውስጥ እንድታገለግል ተመረጠችም። በኢትዮጵያ የዓለም አቀፉ የህፃናት መርጃ ተቋም ዩናይትድ ኔሽንስ ኢንተርናሽናል ችልድረን ፈንድ ዩኒሴፍ በትዊተር ገጹ ላይ ባወጣው ዜናው ኢትዮጵያ ከመጪው የፈረንጆቹ አዲሱ ዓመት 2021 ጀምሮ በዩኒሴፍ የቦርድ አባላት ኤግዚኪቲቭ ቦርድ ውስጥ ለቀጣዩ 3 ዓመታት እንድታገለግል ተመርጣለች ብሏል። እንደ ፈረንጆቹ አቆጣጠር በታህሳስ ወይም ዲሴምበር 11 1946 ከሁለተኛው የዓለም ጦርነት ማግስት በተባበሩት መንግስታት የተቋቋመው የዓለም አቀፉ የህፃናት የአስቸኳይ መርጃ ተቋም ዩኒሴፍ ዋነኛ ዓላማው በተፈጥሮና በሰው ሰራሽ ችግሮች ምክንያት የሚጎዱ ህፃናትን መርዳትና ጤናማ ትውልድ መምረጥ የሚል እሳቤ ያለው እንደሆነ ይታወቃል። ይህ የዓለም አቀፉ የህፃናት ተኮር ተቋም በኢትዮጵያ ውስጥ ከ1952 የአውሮፓ አቆጣጠር ጀምሮ ቢሮ ከፍቶ የሚንቀሳቀስ ሲሆን በተለያዩ ችግሮች የተጋለጡ በሚሊዮኖች የሚቆጠሩ ህፃናትን ከችግር
ከሽብር ቀንበር እንዲወጡ ከመንግስት ጋርም በመተባበር ይረዳል። እንኳን ኢትዮጵያ የተለያዩ ዓለም አቀፍ ተቋማት መስራችና አባል አገር ብትሆንም ወደ አጠቃቀምና ተግባራዊ ደረጃ ሲታይ ዜጎች በተለይ በርካታ ህፃናት በእጅጉ መብታቸው የሚገፋባቸው የተለያዩ ጥቃቶችም የሚደርሱባቸው አገራት ውስጥ መሆኗን ዓለም አቀፋዊ ተቋማትም ዋቢ ያደረጉ መረጃዎች ይገልጻሉ። ጤና ሚኒስቴር በኮሮና ሳቢያ ከሄድም ያለውን ምርጫ አሁን ማካሄድ ይቻላል ሲል ምክር ሐሳብ አቀረበ። ሁለት ኮሚቴዎች ተመርቷል። የትግራይ ክልል ምርጫ ህገ ወጥ ነው፣ በኮሮና ሳቢያ ሊደረግ አይገባም ያለውን የፌዴሬሽን ምክር ቤት ውሳኔ በመተላለፍ ተደርጓል በሚል ተቃውሞ በተነሳ ማግስት የህዝብ ተወካዮች ምክር ቤት የኮሮና ወረርሽኝና ምላሽ ቀጣይ እርምጃን አስመልክቶ ባደረገው አስቸኳይ ስብሰባ ጤና ሚኒስቴር ባቀረበው ምክር ሐሳብ በኮሮና ቫይረስ ተገቢውን ጥንቃቄ አድርጎ ምርጫውን ማካሄድ ይቻላል ተብሏል። ምክር ቤቱ ዛሬ ባካሄደው አምስተኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባው ከጤና ሚኒስቴር በቀረበው ምክር ሐሳብ መሰረት ቀጣዩን ምርጫ በተገቢው ጥንቃቄ ማድረግ ይቻላል። የጤና ሚኒስትሯ ዶክተር ሊያ ታደሰ የኮሮና ወረርሽኝ ምላሽና ቀጣይ እርምጃዎች ላይ ያተኮረ ሪፖርት ለምክር ቤቱ አቅርበው በሰጡት ምክር ሐሳብ ምርጫውን ማካሄድ ይቻላል ተብሏል። ዶክተር ሊያ አጠቃላይና ዝርዝር ምክር ሐሳቦች ያቀረቡ ሲሆን ትምህርት ቤቶችን ስለመክፈትና ሀገራዊ ምርጫ ማካሄድ ስለሚቻልባቸው ሁኔታ ዝረዋል። ወረርሽኙን ለመከላከል እየተወሰዱ ያሉ የጥንቃቄ እርምጃዎች በአግባቡ በመተግበር ምርጫው ሊካሄድ እንደሚችልና ትምህርት ቤቶችም ሊከፈቱ እንደሚችሉ ሐሳብ አቅርበዋል። ትምህርት ለመጀመር ከመወሰኑ በፊት ግን ጠንካራ ግብረ ኃይል በየደረጃው ተቋቁሞ ወደ ስራ መግባት አለበት ሲሉ ሚኒስትሯ ተናግረዋል። ሀገራዊ ምርጫውን በተመለከተም ማካሄድ እንደሚቻል ከዚህ በፊት ከነበሩ ምርጫዎች በተለየ ሁኔታ የኮሮና ወረርሽኝ ለመከላከል ግምት ውስጥ ያስገባ ቅድመ ሁኔታዎችን አሟልቶ ምርጫውን ማካሄድ ይቻላል ሲሉ ተናግረዋል። ምክር ቤቱ በቀረበው ምክረ ሐሳብ ላይ ውይይት ካደረገ በኋላ በዋናነት ለሴቶች ወጣቶችና ማህበራዊ ጉዳይ ኮሚቴና ለህግ ለፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች መርተዋል። ቋሚ ኮሚቴዎቹ ምክረ ሐሳቡን መሰረት አድርገው ተጨማሪ ውሳኔ ለማሳለፍ ምክር ቤቱ መቼ እንደሚሰበሰብ ይፋ አልተደረገም። የትግራይን ምርጫ በኮሮና ወረርሽኝ ሳቢያ ምክር ቤቱ ምርጫው አይደረግም ብሎ ወስኖ አድርጓል በሚል ህገ ወጥ ያለው አስተዳደር እስክንድር ነጋን ጨምሮ ዋና ዋና ተቃዋሚዎችን ካሰረ በኋላ ምርጫ አካሄዳለሁ ማለቱ ከወዲሁ እያስተቸው ይገኛል። ትላንት እስክንድር ለፍርድ ቤት እኛን አስሮ ምርጫ ማካሄድ አይቻልም ሲል አስተያየቱን ሰጥቶ የፖለቲካ እስረኛንን ተፈተን በምርጫው ልንሳተፍ ይገባል ሲል የዋስትና መብታቸውን መጠየቃቸውን ጠቅሰን መዘገባችን ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ መንግስት የጀመረው አዲሱ የብር ኖት መቀየር ዙሪያም ስጋት አለኝ ሲል ኦብነግ አቋሙን ገለጸ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የብር ለውጡን በተመለከተ በወዳጆች ገጽ ትዊተር አካውንቱ ባወጣው አጭር መልእክቱ በክልሉ ውስጥ 99.5% ህዝቡ መታወቂያ ደብተር ወይም የባንክ ሂሳብ አካውንት የሌለው መሆኑ እየታወቀ በክልሉ የሚገኙት 93 ወረዳዎች ውስጥም ያሉት የባንኮች ቁጥር ከ20 ያለመብለጡ እየታወቀ ገንዘባችሁን ወደ ባንክ አስገቡና ቀይሩ መባሉ ህዝቡ ላይ የኢኮኖሚ ጫና ይፈጥራል ሲል ስጋቱን ገልጿል። አጠቃላይ የህዝቡ የንግድ ስርጭቱ 90% ከጎረቤት ሶማሊያ ጋር መሆኑን እና ባህላዊ ግብይት ስርጭትን እንደሚጠቀም ያወሳው ኦብነግም ቀደም ሲል የኢኮኖሚ ተጠቃሚ ያልሆነው ህዝባችን አዲሱ የገንዘብ ቅየራን ፖሊሲም ምክንያትም ችግር ሊገጥመው ይችላል ሲል ስጋቱን አክሎ ገልጿል። ለኦብነግ ስጋት እስካሁን ድረስም ከመንግስት በኩል የተሰጠ የመፍትሄ ሀሳብ ወይም ማብራሪያ አልተስተዋልም። በተያዘ ገንዘብ ነክ ዝውውር ዜናም ባለፉት 3 ቀናት ውስጥ በአዲስ አበባ ውስጥ በተካሄደ አሰሳም ፖሊስ 10 ሚሊዮን ብር በላይ የኢትዮጵያ ብርና 100 ሺህ የአሜሪካን ዶላር በቁጥጥር ስር ማድረጉን ኮሚሽኑ አስታውቋል። የፌዴራል ጠቅላይ አቃቢ ህግ በበኩሉ በህገወጥ መንገድ ገንዘብ ዝውውር ላይ የተሰማሩ ማንኛውም ሰው እስከ 10 ዓመት ጽኑ እስራት ይጠበቃቸዋል ሲል በ1996 ዓ.ም የወጣውን የወንጀል ህግ መሰረትን አድርጎ አስጠንቅቋል። አቃቢ ህግ በነ ጀዋር መሐመድ ላይ የተላለፈው የንብረት እግድ ሊነሳ አይገባም ሲል አመለከተ። አቃቢ ህግ የነ ጀዋር መሐመድ ንብረት ሊመለስ አይገባም ሲል ምላሽ ሰጠ። ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። የፌዴራል ጠቅላይ አቃቢ ህግ ከነ ጀዋር መሐመድ ቤት በብርብራ የተወሰዱ ገንዘቦችና እቃዎች ፖሊስ በኤግዚቢት የያዛቸው ስለሆነ ሊጠየቅበት አይገባም፣ ሊመለስ አይገባም ያለ ሲሆን እነ ጀዋር መሐመድና አቶ በቀለ ገርባ፣ ሀምዛ አዳነ፣ ቦና ቲቢሌ እንዲሁም በኦሮሚያ ሚዲያ ኔትወርክ ኦኤምኤን ስም የተመዘገቡትና በፖሊስ ቁጥጥር ስር የሚገኙ 6 መኪኖችም በወንጀል ድርጊት የተገኙ ንብረቶች ስለሆኑ ሊመለሱ አይገባም ሲል ተከራክረዋል። አቃቢ ህግ ክርክሩን ያቀረበው ጀዋር መሐመድን ጨምሮ 15 ተጠርጣሪዎች ያቀረቡትን የንብረት እገዳ ይነሳልን አቤቱታ በመቃወም ዛሬ መስከረም 8 2013 በጽሁፍ በሰጠው ምላሽ ነው። ጉዳዩን የሚመለከተው የፌዴራል ከፍተኛ ፍርድ ቤት አንደኛ የጊዜ ቀጠሮ ወንጀል ችሎት ምላሹን መርምሮ ውሳኔ ለመስጠት ለመስከረም 19 2013 ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ ታይ መረጃ ምንጭ ነው። የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ በስልጣን ዘመናቸው ስላሳለፏቸው ሂደቶች የሚገልጽ አዲስ መጽሐፍ ይዘው ለመጪው የአሜሪካኖቹ ፕሬዚዳንት ምርጫ ማግስት እንደሚመጡ ተናገሩ። የመጀመሪያው አፍሪካዊ አሜሪካዊ ፕሬዚዳንት በመሆን ለሁለት ጊዜ
ጊዜያት ያገለገሉት ኦባማ በትዊተር ገጻቸው እንደገለጹት መጽሐፍን ጽፎ አርቅቆ ለህትመት የማብቃትን ያህል የሚያስደስት ነገር የለም። የተስፋይቱ ምድር ፕሮሚስላንድ በተሰኘው መጽሐፌም ውስጥም ህዝባችን ከወደቀበት የመከፋፈል ቁስለትም የዲሞክራሲያችን መሰነጣጠቅ እንዴት እንደምናገግም ሀሳብ ሰነዝራለሁ ብለዋል። 44ኛው የአሜሪካ ፕሬዚዳንት ባራክ ኦባማ መጽሐፋቸው የፖለቲካ አንድምታም እንዳይዝ ከምርጫው በኋላ በህዳር 17 2020 የሚሰራጭ ሲሆን በስልጣን ዘመናቸው የዓለም ኢኮኖሚን ከውድቀት እንዴት እንደታደጉት፣ ከ20 ሚሊዮን በላይ አሜሪካኖችን የጤና ዋስትና ኦባማ ኬር ተጠቃሚዎች እንዴት እንዳደረጉ፣ የመስከረም 11ን የሽብር ጥቃት የሰነዘረው ኦሳማ ቢንላዲን እንደ ፈረንጆቹ አቆጣጠር በ2011 እንዴት ፓኪስታን ውስጥ በአሜሪካ ልዩ ኃይሎች እንዲገደል ስለተደረገበትና ስለሚጸጽታቸው የፖለቲካዊ ስህተቶችም ስለገጠሟቸው ፖለቲካዊ ባህላዊና ኢኮኖሚያዊ ተግዳሮቶችም ይጠቅሳሉ። በሁለት ቮሊም የተከፈለውና የመጀመሪያው ብቻ ከምርጫው በኋላ የሚሰራጨው የኦባማ መጽሐፍም በስልጣን ዘመናቸው በእርሳቸውና በባለቤታቸው በሚሼል ላይ ስለደረሱት አሳዛኝና አስደሳች ገጠመኞቻቸውም አካተዋል ያለው ፖርቶሪኮ የድህረ ገጽ ምንም እንኳን መጽሐፋቸው ተፈላጊነት ቢኖረውም በኮሮና ምክንያት ኦባማ እየተዘዋወሩ መጽሐፋቸውን አያሻሽጡም ገለጻም አያደርግም ብሏል። ባለ 768 ገጽ ያለው የኦባማ የተስፋይቱ መሬት መጽሐፍ በ25 የተለያዩ ቋንቋዎች የሚተረጎም መሆኑ ኦባማን ያህል ጥሩ ተናጋሪ መሪ መጽሐፍ ለማሳተም እንዴት ከሶስት ዓመት በላይ ፈጀበት የሚሉም ጥያቄዎችም ተነስተዋል። የኦባማ ረዳቶች በሰጡት ምላሽ የአባቴ ህልሞች፣ የተስፋይቱ ማማ የሚሉ መጽሐፍትን ያሳተሙት ባራክ ኦባማ ለቃላት መረጣ በጣም ይጠነቀቃሉ ብለዋል። አቶ ልደቱ አያሌው ፍርድ ቤት ቀርበው እጄን ለፖሊስ ለሰጠው ዋስትና ሊፈቀድልኝ ይገባል ሲሉ ተናገሩ። የኦሮሚያ አቃቢ ህግ ሊጠፉ ይችላሉ ሲል ተቃውሞ አቅርበዋል። ምስክሮችን ያስፈራሩም ብለዋል። አቶ ልደቱ አያሌው አዳማ በሚገኘው ምስራቅ ሸዋ ከፍተኛ ፍርድ ቤት ችሎት ጉዳያቸው ዛሬ የታየ ሲሆን አቃቢ ህግ በአቶ ልደቱ ቤት አንድ ህገ ወጥ ሽጉጥ በብርበራ አግኝቼባቸዋለሁ በሚል በከሰሰው አዲስ ክስ ፍርድ ቤት የቀረቡ ሲሆን ጉዳያቸውን ያየውን ፍርድ ቤት ከአቶ ልደቱ ጠበቆች በኩል ከልብ ህመማቸው ጋር ተያይዞ ውጪ ሄደው ህክምናቸውን እንዲከታተሉ ይደረግ ሲሉ የጠየቁትን የዋስትና ጥያቄ ላይ ክርክር ተደርጓል። አቃቢ ህግ በዋስ ቢወጡ ምስክሮችን ያስፈራሩብኛል፣ ውጭ የህክምና ቀጠሮ ስላላቸው ሄደው ይቀሩብኛል በሚል ዋስትናውን የተቃወመ ሲሆን ፍርድ ቤቱ የምስክሮቹን ጉዳይ ተከሳሽ ጉዳዩን ባልካዱበት ሁኔታ ምስክሮችን ሊያስፈራሩ የሚችሉበት ሁኔታ የለም ሲል ጥያቄውን ውድቅ አድርጓል። የፍርድ ቤቱ ሂደት ተከታትለው ፓርቲያቸው ይፋ እንዳደረገው የውጭ ህክምና ቀጠሯቸውን በተመለከተ አቶ ልደቱ ሀሳብ እንዲሰጡ ተፈቅዶላቸው አስተያየት የሰጡ ሲሆን ፌዴራል ትፈልጋል ባለኝ ጊዜ ሄጄ እጄን የሰጠው እንዴት ከህግ ልሸሽ እችላለሁ? እኔ ከልብ ህመሜ ጋር ተያይዞ የማቀርበው የዋስትና ጥያቄ በህይወት የመኖርና ያለመኖር ነው ሲሉ ተናግረዋል። ውጭ ሄዶ በመታከም ጉዳይ ደግሞ ፕሮፌሰር አስራት እንኳን የ20 ዓመት ፍርደኛ ሆነው በጊዜው በነበረው የፍትህ ስርዓት እንዲታከሙ ተፈቅዶላቸው ነበር ሲሉ የተናገሩት አቶ ልደቱ፣ ስለዚህ ውጭ ሄጄ መታከም ህጉ ስለማይከለክል በህይወት ለመቆየት ዋስትና ተፈቅዶልኝ እንድታከም ቢደረግ፣ ይህ እንኳን ቢቀር በህይወት ለመቆየት የሀገር ውስጥ ህክምና እንድከታተልና ለኮሮና ተጋላጭ ከሆንኩበት ሁኔታ ልወጣ ይገባል ሲሉ አመልክተዋል። በተጨማሪም በፍትህ ሂደቱ ተስፋ ቆርጬ ጠበቆቼን አሰናብቼ ነበር፣ ነገር ግን በጠበቆቼ ግፊት አዲስ ችሎትና አዲስ ዳኞች በመሆናችሁ ፍትህን ከእናንተ እንደማገኝ ተስፋ አደርጋለሁ በሚል ለፍርድ ቤቱ ተናግረዋል። ፍርድ ቤቱም ሰኞ በጉዳዩ ላይ መክረን ማክሰኞ 8 ሰዓት ውሳኔ እንሰጣለን በማለት ተለዋጭ ቀጠሮ የሰጠ ሲሆን የኦሮሚያ አቃቢ ህግ በዋስትና ጥያቄያቸው ላይ ተቃውሞ አቅርቦ ክርክር አሰምቷል። ዛሬ አቶ ልደቱ በጠበቃ አብዱል ጃባር ሁሴንና መሐመድ ጅማና ገመቹ ጉተማ ከጎናቸው ሆኖ በነጻ የተከራከሩላቸው ሲሆን ለጠበቆቹ ፓርቲው ምስጋናውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአዲስ አበባ መስተዳደር የመስቀል ደመራና የእሬቻ ክብረ በዓላት በተያዘላቸው ጊዜ እንዲካሄዱ መፍቀዱን አስታወቀም። የመስተዳደሩ ምክትል ከንቲባ የሆኑት አዳነች አበቤ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ፓትርያርክ አቡነ ማትያስን ጨምሮ የሌሎች እምነት መሪዎችና የመንግስት ተቋማት ኃላፊዎች የመስቀል አደባባይን እንቅስቃሴና ግንባታን ከጎበኙ በኋላ በሰጡት አስተያየት በዓለም የሳይንስና የባህል ማዕከል ዩኔስኮ የተመዘገበው የመስቀል ደመራ በዓል በዕለተ ቀኑ እና በታሪካዊ ሃይማኖታዊ ስፍራው በመስቀል አደባባይ የሚከበር ሲሆን በዓሉም የኮሮናን ቫይረስ ስርጭትን ከግንዛቤ ውስጥ ባደረገ መልኩ ይካሄዳል ብለዋል። በተያያዘ ዜና በአብዛኛው በኦሮሞ ህዝብ ዘንድ ጭጋጋማው የክረምት ወራት ተገፎ ብርሃን ስለመምጣቱ ለፈጣሪ ምስጋና የሚያቀርቡበት የእሬቻ በዓል በዚህ ዓመትም መስከረም 23 2013 በአዲስ አበባ ከተማ ውስጥ እንዲካሄድ የሚያስችል የበዓል ማስከበሪያ ስነ ስርዓት ይዞታ ፍቃድ ለአባገዳዎች መስጠቱን የአዲስ አበባ መስተዳድር አስታውቋል። ምክትል ከንቲባ ወይዘሮ አዳነች አበቤ ለሆራ ፊንፊኔ የእሬቻ በዓል ማስከበሪያ ስፍራ ይዞታ የማረጋገጫ ሰነድ ከሰጡ በኋላ በሰጡት አስተያየት በዓሉ የሰላም የአብሮነት የመከባበር ቢሆንም በኮሮና ቫይረስ ስጋት ምክንያት በተወሰኑ ሰዎች ብቻ እንዲካሄድ መወሰኑን ተናግረዋል። የምስጋና ቀን ወይም ታንክስ ጊቪንግ ተብሎ በአማኞች ዘንድ የሚከበረው የእሬቻ በዓል ከኢትዮጵያ ውጭ በሰሜን አሜሪካና በአውሮፓ ውስጥ እየተካሄደ የሚገኝ ሲሆን በአዲስ አበባ ውስጥ ባለፈው ዓመት 150 ዓመት በኋላ ለመጀመሪያ ጊዜ ሲከበር የኦሮሚያ ክልል ፕሬዚዳንት የሆኑት አቶ ሽመልስ አብዲሳ በክብረ በዓሉ ላይ እሬቻን ባህላዊ ትውፊት ውጪ ፖለቲካዊ
ላይ አንድምታ ያለው ነፍጠኞችን አንበርክከን እዚህ ደርሰናል የሚል ንግግር ማሰማታቸውን ተከትሎ በርካታ ኢትዮጵያኖችም በወቅቱ ታላቅ ቅሬታና ተቃውሞ ማሰማታቸውን መዘገባችን አይዘነጋም። በአስራት ጋዜጠኞች ላይ የተከፈተው አዲስ የምርመራ መዝገብ ውድቅ ተደረገ። አስራት ጋዜጠኞች ዋስትና ከተፈቀደላቸው በኋላ እንደገና ታስረው የተከፈተባቸው መዝገብ ፍርድ ቤት ዛሬ ውድቅ ያደረገ ሲሆን እንዲፈቱ ትእዛዝ ሰጥቷል። የአራዳ የመጀመሪያ ደረጃ ፍርድ ቤት በአግሜ 2012 ዓ.ም የአስራት ጋዜጠኞች በዋስትና እንዲፈቱ ወስኖ የነበረ ቢሆንም ከእስር ቤት ሲወጡ የሲቪል ልብስ በለበሱ የደህንነት ሰዎች ተመልሰው መታሰራቸውና አዲስ መዝገብ እንደተከፈተባቸው ይታወሳል። አዲስ የምርመራ መዝገብ የቀረበለት ፍርድ ቤት የቀደመውን የፖሊስና የፍርድ ቤት መዝገብ መርምሮ ውሳኔ የሰጠ ሲሆን ፍርድ ቤቱ ባለፈው የዋስትና የተፈቀደበት መዝገብ ላይ ፖሊስ ጋዜጠኞቹ አስራት ሚዲያ ላይ ከዳር ወር 2012 ዓ.ም ጀምሮ በተሰራ ዘገባና ፕሮግራም ምክንያት በኢትዮጵያ በተለይም ኦሮሚያ ላይ ሁከትና ብጥብጥ ተነስቷል ብሎ መረጃ ያለኝ እንዳለ ጠቅሶ በአዲሱ መዝገብ ሁከቱ የተነሳው በአዲስ አበባ ነው ማለቱን ምርመራው ጠቅሶ ገልጿል። በቀደመው መዝገብ ሰፋ ያለ ቦታ ሁከት ተቀስቅሷል ተብሎ የነበረ ሲሆን በሁለተኛውና በስር ላይ በሚገኙበት ወደ አዲስ አበባ ብቻ ጠቦ የተገለጸ በመሆኑ ከባለፈው መዝገብ የተለየ እንደሚሆንም አስገንዝቧል። የአስራት ጋዜጠኞች በዋስ ተፈተው እንደገና የተከፈተባቸው መዝገብ ላይ የተጠቀሱትን መረጃዎች ባለፈው መዝገብ ላይ የተካተቱና ለሁለተኛው የሚያገለግሉ በመሆናቸው ከባለፈው የተለየ እንዳልሆኑ በመግለጽ በአንድ ተጠርጣሪ ላይ በተመሳሳይ ጉዳይ ሁለተኛ መዝገብ ሊከፈት አይችልም ሲል ፍርድ ቤቱ ውሳኔ ሰጥቷል። የአስራት ጋዜጠኞች ባለፈው መዝገብ ዋስትና ተከብሮላቸው የነበረ ሲሆን ሁለተኛው መዝገብ ውድቅ በመደረጉ ባለፈው በተወሰነው መሰረት አዲስ ዋስትና ማስያዝ ሳያስፈልጋቸው ከእስር እንዲፈቱ ሲል ፍርድ ቤቱ ውሳኔ ሰጥቷል። በአግሜ 2012 በዋስትና እንዲፈቱ ከተወሰነላቸው በኋላ ሁለተኛ መዝገብ ተከፍቶባቸው በእስር እንዲቆዩ የተደረጉት ጋዜጠኛ በላይ ማናዬ፣ ጋዜጠኛ ሙልጌታን በርብርና ምስጋናው ከፈለኝ መሆናቸው ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረናምሽ። የዩቱብ ገጻችን ደጋግማችሁ መጎብኘት፣ ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ።